14 ነው ያለቀው ያ ጉባኤ ከክሪስማስ እና ከኒው ይር ሆሊዴይ ውጭ 104 ቀን የፈጀ ስብሰባ ነው ያ ስብሰባ ህገ መንግስት ነው በአፍሪካ ላይ የወጣ ህገ መንግስት እና የተለያየ ዘርፎች ያሉት ፖሊሲዎች ናቸው የተቀረጹት ይሄ ህገ መንግስት አፍሪካን ለመቀራመት እንደ ኬክ ቆራርሶ ለመካፈል በስምምነት እና በህገ መንግስት ህጋዊ አድርገው በእነሱ ማለት ነው አፍሪካን ባላማከለ ባላሳተፈ መልኩ የተከፋፈሉት ነው በዚህ መሰረት ነገሩን ላሳጥረውና ለጣሊያን የደረሰ ኢትዮጵያ ግዛት ሶማሌ ሊቢያ ተደርጎ ለጣሊያን የተሰጠው በዛ ጊዜ ያው እንዳልኩ የጣሊያን ወረራ የመጀመሪያውን ወረራ አድርጎ መጣ አድዋን ከለመሰባሰብና ጦርነቱ ለማድረግ ነው እንጂ ትንሽ ጊዜ ወሰደው ጦርነቱ 8 ሰዓት ነው ዛሬ በዘመናዊ ሁኔታ የማይደረግ ያልተደረገ ጦርነት ነው ባጭር 8 ሰዓት ውስጥ ትልቅ የተባለው የነጮችን ሱፐር ፓወር የተባለው የጣሊያን በብዙ ዝግጅት በሚሊተሪ በነበረው በሚሊተሪ ሳይንስ በመሳሪያ ተሽሎ እና የመጣው የጣሊያን ወራራ አሸንፈናልኛ ያ የአድዋ ድል ነው የአድዋ ድል ብዙዎቻችን የምናውቀው መሪዎቻችን የሚያውቁት አድዋን ጣሊያንን ማንበርከካችን ነው ከዛ ጀርባ ግን ያን የአውሮፓ ኮንስቲቲዩሽን የሰበርነው እኛ ብቻ ነው ፖሊሲዎችን ያረገፍናቸው እኛ ብቻ ነው ይሄን ሰው አይቶት አያውቅም ይሄ ነው ዛሬ ድረስ የሚደርስብን ዱላና ኩርኩም ሚስጥሩ ይሄ ነው ስላሸነፍን ነው ያሸነፍነው ጣሊያንን ሳይሆን ሱፐር ፓወር የነበሩትን በጊዜው 14ቱንም የአውሮፓ ሀገሮች ያሸነፍነው ህገ መንግስት ያወጡትን በአፍሪካ ላይ ያነኮት ነው ኢትዮጵያ ብቻ ነች ፖሊሲዎችን ስብርብራቸውን ያወጣነው ኢትዮጵያ ብቻ ነች ይሄ አስደንግጧቸዋል ስለዚህ ለኛ ጥርሳቸውን ነው የሚሰጡን ግን በጎን ከኋላችን የሚወጉን እነሱ ናቸው ምን ጊዜ ይሄ ነው ሚስጥሩ ዋናው ሚስጥር ከዛም በፊት የነበሩ ፍራቻዎች አሉ በተለያዩ መሪዎች የተነገሩ በተለይ በእንግሊዝ መሪዎች የተነገሩ እንትኖች ነበሩ ይሄ እስካሁን ድረስ የተሰጠው ከ100 ዓመት በላይ እንግሊዝ የሰጣችንን ፕሮግራምና ሆምወርክ የቤት ስራችን አሁን ድረስ እርስ በርሳችን የሚያፋጅን የኤትኒክ ፖሊሲዎች የመጡበት ምክንያት አልጎዱንም ማለት አይደለም ብዙ ጎድተውናል እንዲያው አንድነታችን ኢትዮጵያ ስሟ እንዳለ ቆይተናል እንጂ እነሱ ከመዝገብ ሊያጠፉ ነው የሚፈልጉት ምክንያቱም ይሄ ታሪክ እንዲነገር አይፈልጉም ማጥፋት ነው የፈለጉት ይሄ ምክንያት ምንም ፈጥሯል አድዋን ማሸነፋችን ነበሩ ቀደምት ወገኖቻችን አባቶቻችን ቅድመ አያቶቻችን አጼ ምኒልክና ዳግማዊ ምኒልክና ኢትዮጵያ ህዝብ ይሄን ድል አምጥቶልናል ይሄን ድል ሲያመጣ ለኢትዮጵያ ብቻ አይደለም ይሆን ለመላ አፍሪካ ህዝብ ነው ድል የሆነው ምክንያቱም ማሸነፍ መቻል አሳይተናል ለአፍሪካን ብቻ አይደለም ለመላው ዓለም ውስጥ ላለው ለጥቁር ማህበረሰብ በሙሉ ትልቅ ትምህርት ሆኗል ይሄ ጎልቶ ነው የመጣው ይሄ ብዙዎቹን ያበሳጫቸዋል ያሳርራቸዋል አውሮፓውያን ያ ኢትዮጵያኒዝምን ፈጥሯል በጊዜው ፓን አፍሪካኒዝም የሚባል እንቅስቃሴ አልነበረም አይታወቅም ያኔ የመጀመሪያው የአፍሪካን አሶሲዬሽን ነው የብላክ አሶሲዬሽን ተብሎ በ1900 መገናኘት ተጀምሯል ያንም ያመጣው የአድዋ ድል ነው እስከዛ ጊዜ ድረስ ግን ኢትዮጵያኒዝም ነው የነበረው ኢትዮጵያኒዝም የፓን አፍሪካኒዝም መሰረት ነው መሰረቱ ኢትዮጵያኒዝም ነው አሁን ቅድም ወደ ወሰድከኝ ላምጣውና በጣም ተስፋ አስቆራጭ ጦርነቶች ሳውዝ አፍሪካውያን ሲያደርጉ ቆይተው መጨረሻ ላይ ደቾችና እንግሊዞች በአንድነት ሆነው አሸነፏቸው ያው አብሮ ጎን ለጎን የሚሄዱ ተንኮሎች ነበሩ የትራይብ ሊደሮችን መከፋፈል ታናሽ ወንድሙ ትልቅ ወንድሙን ገሎ መሪ እንዲሆን የማድረግ
በተለይ ሻካ ዙሉ ጦርነቶች በጣም ከከፍተኛ ትግሎች በኋላ ማሸነፍ ከቻሉ በኋላ በታተኗቸው እንደስኩ በተንኮላቸው በመናምንና ተስፋ የማስቆረጥ ሁኔታ ሲደርስ እነ ፒክስሊሳ ካሰሜ እነ ጆን ዱቤ እና ሌሎችም ትግል ጓደኛሞች ይሄን ነገር በድርጅት ታቅፈን መታገል አለብን የሚባል ያሁኑ ኤኤንሲ ወይንም ያኔ ኤኤንኤንሲ ነው ኔቲቭ የሚል ይጨምሩበታል ከሁሉም ነገሮች የተውጣጣ በብላንፎንቴን ስብሰባ አድርገው የመጀመሪያውን መሰረት ጣሉ ይሄን ድርጅት መታገያ ድርጅታቸውን ለማቋቋም በጊዜው ምሳሌ የነበረው ኢትዮጵያኒዝም ነው የመጀመሪያው የኤንኤንሲ ፕሬዝዳንት የሆነው የተመረጠው ጆን ዱቤ ይባላል ጆን ዱቤ ስለ ኢትዮጵያኒዝም ነው የሚሰብከው ለማነሳሳት ወደ ትግሉ ለማምጣት ድርጅቱን ለመመስረት እንዲያው ኮሎኒያሊስቶቹ እንግሊዞችና ደቾቹ ኢትዮጵያዊ ነው ብለው እስከሚጠረጥሩት ድረስ ነበረ የሚሰብከው በኋላ ሚሽነሪዎችን አስተባብረው ኢትዮጵያኒዝም ማለት ጭራቅ ነው ብሎ ማስተማር ጀመሩ ምክንያቱም መስበኪያ ነፃነት ነው ኢትዮጵያኒዝም እንደምናውቀው ማሸነፍ ለኮሎኒያሊዝም እምቢባይነት ነው ይሄን ነገሮች ማጠልሸት ጀመሩ ማን ሚሽነሪዎቹ ምክንያቱም የተቆላለፈ ስራ ነው ያላቸው ኮሎኒያሊስቶቹና ሚሽነሪዎቹ እና የዛ አይነት ሁኔታ ተፈጥሮ ጆን ዱቤ ኢትዮጵያኒዝም ሰብኮ እነ ፒክስሊሳ ካሰሜ ኢትዮጵያኒዝም ሰብከው በተለይ አሜሪካን ሀገር ይሄዱ የመማርና የመነጋገር እድል ስለነበራቸው ዛሬ 110 ዓመት ሆኖታል የኤንሲ መሰረቱ ተጥሎ እዚህ ደረጃ ደርሷል ነፃነት እስከሚወጣበት ለነሱም ያደረግናቸው ነገሮች ከኢትዮጵያኒዝም ውጭ ወጥቶ አያውቁም የኢትዮጵያኒዝም መሰረት ለፓን አፍሪካኒዝም መጣ ሲባል ከዛ በኋላ ነው የፓን አፍሪካኒስት ንቅናቄዎች የመጡት ለምሳሌ ዲቦስና ማርክስ ጋርቤ የተለያየ አመለካከት ቢኖራቸው በተለይ በፓን አፍሪካኒስት ላይ አንድ ነው የነበራቸው የሲስተምና የአመለካከት ልዩነት ቢኖር በፓን አፍሪካኒዝም ላይ አንድ አይነት ነው የነበራቸው ከነሱ ጋር ደግሞ የመገናኘት እድል የነበራቸው እነ የጋናው ንክሩማ እነ ቤምቤላ ፈረንሳይኛ ተናጋሪም ቢሆን ጆሞ ኬንያታ የፋውንዲንግ ፋዘር የኬንያ ማለት ነው ያሁኑ ልጁ ሳይሆን ያኛው እና እንደዚህ እነ ሴኩቱሬ እነዚህ ነበራቸው ግንኙነት ከነሱ መገናኘት ጀመሩና የፓን አፍሪካኒዝም እንቅስቃሴ የጎላ የመጣው ከዛ በኋላ ነው የመጀመሪያዎቹ የፓን አፍሪካኒዝም እንቅስቃሴዎቹ ቢኖሩ በፓን አፍሪካኒዝም ስም የተጠራ ማንም አልነበረም እና የፓን አፍሪካኒዝም መሰረቱ ኢትዮጵያኒዝም ነው በማንኛውም መንገድ ቢሆን ይሄን ነው እኛም ማናቀው ምክንያቱም አልደረሰብንም የቅኝ ግዛትና በደሎቹ እነሱ ስለሚያውቁት የኛ በላይ ይሰማል ብናገረው ይሰማኛል ይሰማችኋል እናንተ አዎ ዝለቅ በጣም አመሰግናለሁ ኦኬ ቴንክ ዩ እንዳለ አመሰግናለሁ በላይ መልሴ ይባላለሁ ለንደን ነው የምኖረው እና ስለጋበዛችሁኝ አመሰግናለሁ አንድ ጌታቸው ካሳና ሌላ አንድ ሙዚቃ ጋብዛችኋለሁ Professor, if you're with us, I really appreciate that. To thank the organizing committee, especially Engineer Scale, for this opportunity to speak. Before I share my slides, I want to show you a few things. I have the privilege
of having two swords issued by Emperor Menelik. Can you see this? Yes. It says Menelik, Menelik, and then Moan Bestaz Emna, it's a stamp. And then on the sword itself, it says Ethiopia Tabatse Dawa Habagzavir. So I have that. And then I have the second one. Again, that's a Menelik sword that was used actually in the Battle of Adwa. So I feel very privileged. It doesn't belong to me. This belongs to the Ethiopian people. And my wish is to finance the building of a museum for the Ethiopian Academy of Science and place these collections there. That's my hope. And when peace comes to Ethiopia, that's what I like to do. In addition to that, I was contacted by the first USAID Point for Director's daughter that something that he had gotten from the emperor on his 75th birthday, they were gold coins that were issued, and I have a whole set of them that were issued for the emperor's 76th birthday. I would also donate this to the Ethiopian Academy of Science. And then I have a few other collections. With that, now I'd like to go to my presentation, and I want to share my screen. Yeah, you can share your screen. Yeah, that's what I'm going to do. Can you see the screen? Yes. Okay, yes. Great. The next 15 minutes, I would like to share with you. This is such a great honor. And I want to discuss a few points. The first is, it is important that we continue to do this because a nation that forgets its past has no future. Let me see if I can. How did it all start? How did we get into this situation? Just one of the things that happened, I need to move this picture over here. Lord Macaulay in 1835, after he visited Africa, I don't have the time to read the whole thing, but his presentation on the 2nd February 1835 to the British Parliament was, he was really impressed by Africans, their pride. He didn't see a single beggar, their dignity. And basically he came to the conclusion, unless we break the very backbone of this nation, which is her spiritual and cultural heritage, and therefore I propose that we replace her old and ancient education system, her culture, for if the Africans think that all that is foreign and English is good and greater than their own, they'll lose their self-esteem, their native culture, and they will become what we want them, and truly a dominated nation. This has been the agenda of the West since his proposal, and this continues. And here is Henry Kissinger, supposedly as a teenager, escaped the Holocaust as a German Jew. But what was his, when he became head of National Security Council for the United States, his suggestion was depopulation should be the highest priority of our foreign policy towards the third world. And he had especially a specific recommendation in that in the epilogue of Theodore Vestal, which is a great historian and a great friend of Ethiopia, he recommended in 1972, National Security, known under his direction as the committee in charge of running the world, wrote a confidential report on the future of Ethiopia. He purportedly recommended that U.S. policy should be to keep that nation in perennial internal conflict, using such vulnerabilities as ethnic, religious, and other divisions to destabilize the country. This was proposed in 1972. And then I was a guest of University of Milan in 1997, traveled around Italy and gave lectures. And then I asked what the official, the dean, if he could make arrangement for me to meet
with the foreign minister of Italy because I asked him, why is the West waging ethnic politics on Ethiopia? And he said to me, I have a very good friend. His name is Mr. Largo. He is in charge of East Africa. He would be more helpful to you than the foreign minister. So I'll take an appointment for you. And he did. And I traveled. I flew down to Rome, met with Mr. Largo. He said he could not give me a copy of the document, but he could let me read it. And I just have a little, when I was a guest of University of Milan in Italy in 1997, I learned from the foreign ministry in charge of East Africa, the British provided a master plan to the State Department how to destroy Ethiopia by waging ethnic politics. USAID funded the program named Basic Education System Overhaul, or BESO. The aim of this program was to destroy our national language, Amharic, and teach Ethiopians in their ethnic languages, which there are more than 80. In addition, our Sabian, or Giz, Ethiopian alphabet that is more than 2,000 years old, much superior than the Latin, was to be replaced with Latin alphabet, destroying our literature and heritage. That's exactly what Mullis was assigned by USAID to do, and that's what the TPLF did, and I will continue with that. Now, we should be very grateful. We are in debt to the family of Pankhurst. And I used to visit him on a regular basis in the summer when I come to London. And he said to me, I should never trust the English. And both his mothers, Sylvia Pankhurst, Richard Pankhurst, I can't go to it because of the time shortage, but he wrote 2 volumes in the Journal of History of Medicine. In addition, before Adwa, that has never really been very well documented and told, he documented that extremely well. The British provided the Italians a virus, 2 cows they brought from India infected with rinderpest, the most devastating cattle disease, Destabashita, and they introduced that through the port of Massawa. Greater than 90% of all ruminants, cattle, sheep, goats, buffalo, wildebeest, antelope just perished. When I was developing a recombinant vaccine for rinderpest at the Plum Island Animal Disease Center, I took 19 animals, injected them with a single dose of the virus in the prescapular lymph node. All of them died in 6 days. This is not slaughter. This is bloody diarrhea. This is what the British gave the Italians to weaken. Under these circumstances, that was introduced around 1892, 96. Then Emperor Menelik and Empress Taitu have to gather the weakened population, Ethiopian population. 30 to 60% of the population has already starved from because of rinderpest, and he came to Ottawa, and of course, the rest of it is history. I would like to mention purposely one, Pitarari Gabayo Gora, the other one, the Jazmach Balcha, the previous speaker, talk about the poem, Gabayo Bimotataka Balcha, Medfa Galaba Bicha Labicha. It gives me great honor to tell you, I am so privileged that Pitarari Gabayo Gora happens to be the uncle of my mother. The Battle of Adwa took place on Sunday, 1 March 1896. In the annals of the colonization of the continent of Africa, there is only one great nation, Ethiopia, that defeated a European power, Italy, at the Battle of Adwa by the army of Emperor Menelik and Empress Taitu. She played a very, very significant role, a great hero of Ethiopia. And in recognition of this event, on 2nd of August 2020, Sunday, the African Union had a big celebration for her in Addis. Taitu Butul, a legendary Ethiopian woman who had been a military strategist and army top brass in the fight against the Italian aggression at the Battle of Adwa, was celebrated by the African Union. As a member of the advisory council to Ambassador Fitsum, the Ethiopian ambassador to the United States, I volunteered. I said I would be more than happy to finance the construction of a statue, Taitu Butul on a horse next to her husband Menelik, near
St. George Church, and I still love to do it if I am permitted, and I will pay for the entire thing. Let's just talk about just 1 second about Mandela. As you know, Mandela is when he got significant support from Ethiopia. Mengistu actually supported and to defeat the apartheid regime in South Africa. This is what Mandela said about Ethiopia. Ethiopia always has a special place in my imagination, and the prospect of visiting Ethiopia attracted me more strongly than a trip to France, England, and America combined. I felt it would be visiting my own genesis, unearthing the roots of what made me an African. When Mullis invited Mandela, he just told him in no terms, he said, "You are a disgrace. How could you introduce to a beautiful country, Ethiopia, an apartheid system of killing?" And he refused to visit it. And here we have another one who said, this is Trump, why do we want all these people from shithole countries here? We should bring more people from places like Norway, the blondes and the blue-eyed. So the West had never had any good desire. What is the agenda of the West for Africa? The West foreign policy for Africa is just as racist as their domestic politics to their own citizens of color. It has three major goals: sucking our resources, promoting white supremacy, waging war. So we could use all our resources buying their war weapons, and instead of using it for development. That's their agenda for us. Here is Benito Mussolini again. Look at this Ethiopian here. One of us. Look at his feet. And he fought for the independence of Ethiopia barefoot. We should never forget that. With regard to the West's investment in waging war, here is a five-star general who defeated Nazi in the Second World War, President Eisenhower. He said, when he retired, he addressed the joint session of Congress, gave the nation a dire warning about what he described as a threat to democratic government. He called it the military-industrial complex, a formidable union of defense contractors in the armed forces. Not only is the democracies, even the West itself is a victim of its military-industrial complex, because they're always looking for, as soon as the United States was done with Afghanistan, they were ready to start a war in Ethiopia. Here is President Jimmy Carter. He said the U.S. has only enjoyed 16 years of peace in its 204-year history, making this country the most warlike nation in the history of the world. We're seeing it now. And here is the outcome of colonialism. They created colonial boundaries, which are a source of conflict. Who are our fake leaders and Askaris Banda who execute their master's agenda? For example, there was this Millennium Village, Jeffrey Sachs from Columbia University. He said he invented 50,000. I was at the National Academy of Science when this presentation was made. I said, what is your 50,000? Mullis spent $2 billion defending Badme, Iraq, and all the Italian boundary, defaming our great history and our defeat of Italians at Adwa. He spent $2 billion, and here's Jeffrey Sachs about 50,000. These are the Askaris that they like to make in charge of us. Now, what is the difference between these two characters? They both are Tigrinya speaking. Askaris to the war, Banda, they spend billions of dollars defending Badme, Iraq. In fact, one African paper said it's like two bold men fighting over a comb. How could you spend billions of dollars defending a colonial boundary when we have children with no shoes? They can't even have clean water to drink. And then here is this Tigrayan Askari, the TPLF transporting their British master, Martin Platt, who writes all these tweets to the side of the crime in Ethiopia. And this is the killing they created.
the British and the American sponsor put mullahs to create this kingdom so that our nation could be destroyed along ethnic lines. Here is another orchestrator, assistant of mullahs. This is Herman Cohen. Supposedly complains about Nazis, but he doesn't do nasty things to Ethiopia. He is another one who sponsored mullahs to continue this apartheid program in Ethiopia. I predicted this. I have an op-ed article in the New York Times, April 24, 1996. This was going to lead to the destruction of Ethiopia. And unfortunately, my prediction is coming true. This is CNN described a pointless savage war is finally over, CNN. And then the Nobel Prize, a consolation prize, is given to Abiy. Why did we have the war in the first place? What is really the difference between Mullah and Isaiah? And what is even interesting is 784 billion in 2006 alone, this is a US report in the New York Times, was transferred from developing countries to the West. And here is Jacques Chirac talking about what he has done to Africa, the former French president. We drained Africa for 4.5 centuries. Next, we plundered its raw materials. After that, we said they Africans are good for nothing. In the name of religion, we destroyed their culture. And now, as we have to act with elegance, we are picking their brains with scholarship. Therefore, we are claiming that the unfortunate Africa is not a brilliant condition and is not making elite. Having enriched our back, we are now lecturing. Here is Desmond Tutu. He just recently passed away. When the missionaries came to Africa, they had the Bible and we had the land. They said, let us pray. We closed our eyes. When we opened them, we had the Bible and they had the land. And here is an Ethiopian official of what's happening. Ethiopia's alarming brain drain. I'm a very good, with all humility, I can claim to be one of those examples. One concerned Ethiopian government official said, the whole of Ethiopia's education baby is thought as being nothing more than a supplement to the corresponding American because it finances Ethiopia's brain drain to that country which deprives Ethiopia of the cream of educated manpower. The same official added, believe it or not, nearly 80% of Ethiopian students who go abroad on scholarship never return home. I was trained during Haile Selassie's time. Virtually everybody returned home. And then what? This is the TPLF. Instead of these kids carrying books, what are they carrying? They're carrying guns. This is Askari. These are bandas. And I would recommend that Ethiopians should get this book called Lords of Poverty, The Power, Prestige, and Corruption of the International Aid Business. They claim they give us $50,000 for Badme, and then they take $2 billion. A constant barrage of negative images in the media reinforces the prejudice of many that Africans are incapable of doing anything to help themselves. I have a lot of projects with China. I think we can dispel that shortly. These are the Ethiopian soccer team. Here is my son, Ethiopian soccer team with the Ethiopian flag. Here is my son carrying the Ethiopian flag. And he said to me, every time I think of this, I always cry, but truly. And I try not to do it now. My then 5-year-old son asked me, I hear that Ethiopia is in serious trouble, Daddy. You have a lot of resources. Why don't you help Ethiopia? I'll help you. What I have for Ethiopia, what I wish for Ethiopia is one country that is not divided by apartheid, one population, one people that live in harmony and in respect, one Queen Sheba's Fidel, Saba's Fidel, or Gi's Fidel, one national language, Amharic, and one flag. Ethiopia, ለዘላለም ትኑር. Ethiopia, let it live forever. Thank you.
ከዚህ ጋር አብሮ የሚሄደው it's about currency እንግዲህ high value currency አንድ ድንጋይ ዳይመንድ ነው ብለን ቫልዩን ስንተነትነው ነው እንጂ ማናውቀው ለማንም ሰው ድንጋይ ብሎ ሊያልፈው ይችላል እና ኢትዮጵያኒዝምም ኢትዮጵያዊነትም ሃይ ቫልዩ ያለው ከረንሲ ነው ነበረ በጊዜው ነፃ አውጥቷል ግን it was also ደግሞ ኢንተርዋይንድ ያደረገው ነገር ምንድነው የሃይማኖትም ጋር የተያያዘ ነገር ነው ለምሳሌ አሁን ራስቴፌሪያኒስቶቹን ሲያዩ ድሮም ደቡብ አፍሪካ ውስጥም የሪሊጂየን ኢንስቲትዩሽኖች መተው ነበር እና ነጮቹ ይዘው የመጡት እንደተናገሩት አይናችሁን ዘግታችሁ ጸልዩ አሉን አይናችንን ዘግተን ስንጸልይ መሬታችንን ወሰድብን ብለዋል I think ጆሞ ኬንያታ መሰሉኝ እንደዛ ያሉት ወይም ሌላ ጆሞ ኬንያታም ብለዋል መሰለኝ ይሄን ባይብል ሰጣውን close your eyes አሉን and start to pray we were praying but when we open our eyes all our lands are gone ያሉት እና ሃይማኖታዊ መልክ ያዘው ደግሞ ንጉሰ ነገስቱን በመስራቅ እዩ ይል ነበር አሁን ማርክስ ጋቤም እንግዲህ የኛ ትልቁ ከረንሲ ኢትዮጵያዊነታችን ከዚህ የሶሎሞናዊ ዘውግ ጋር የተያያዙ ነገሮች አሉ የተመረጡት ዘሮች እንደሚባሉት እስራኤላውያን እኛም የአፍሪካን እስራኤላውያን ምክንያቱም ሰለሞንን እንጠቅሳለን መሐመድን እንጠቅሳለን all this በጣም closely associated አርጎናል ስለዚህ ልንሰበር አልቻልንም በእነሱ በቀላሉ ሃይማኖት ይዘው ይመጡ አልሰበሩንም ለዚህም ነው ደቡብ አፍሪካ ላይ ሃይማኖትም ነበር የሃይማኖትም ኢንስቲትዩሽን ነበር አይደለ በኢትዮጵያኒዝም እንትን ያለ እስኪ ስለሱ ትንሽ ጠቅሰው ቢነግሩኝ አመሰግናለሁ ሳውዝ አፍሪካ ብቻ ሳይሆን አሜሪካን በተለይ ኒውዮርክ በሚሊዮኖች የሚከተሉት አቢሲኒያ ቸርች አለ ኢቫንጀሊስት የሚሆን እንጂ ደቡብ አፍሪካም የኢትዮጵያ ቸርች አለ ያም ከቀደምት በኮሎኒያሊዝም ጊዜ በጦርነታቸው ጊዜ ጀምሮ ያደረጉት ነው ያ የኢትዮጵያዊነትን ማክበርና የኢትዮጵያውያን ትክክለኛ ፈለግ ነው ተብሎ ስለሚያውቁና ስላሰቡት ነው ሚሽነሪዎች እንዳልኩ አብዛኛውን ጊዜ ገብተው የሚጠርጉት የቅኝ ገዢዎችን መንገድ ነው እና ኔቲቭን አንዳንዴ በትራይባሊዝም ማደራጀት የጀመሩት ሚሽነሪዎች ናቸው ምክንያቱም በትራይባሊዝም እነዚህ ያለቆችን የመንደር አለቆችን ሰብስበው በብልጭልጭ ነገር በማታለል ትንሽ የሕክምና እንትን በመስጠት በነገራችን ላይ በሽታም የመጣው ከአውሮፓውያን ጋር ነው ወደ አፍሪካ እና እሱንም ለመከላከል ይችሉ ስለነበረ የራሳቸውን በሽታ አፍሪካ ውስጥ ያመጡትን በዛ አይነት መንገድ መርዳት ሲጀምሩ ማማለል ሲጀምሩ ስጦታዎችን ብልጭልጭ ማምጣት ሲጀምሩ አንዳንድ የዋህ የአፍሪካ የትራይብ መሪዎች በመሰበክ ለነሱ አብረው ያገለገሉበት ሁኔታዎች አሉ እና ቅድም እንዳልኩ ትንሽ ወንድሙ ትልቅ ወንድሙ መንግስት እንዲዝ መሪነት እንዲዝ በማድረግ በገንዘብ በመሳሪያ በመስጠት ራሱ ደረቱ እንዲያብጥ በማድረግ ሳውዝ አፍሪካ ውስጥ ሻካ ዙሉ ሰዎች እነ ቡቴሌዚ ወይንም ኢንካታ ፓርቲ በ1970ዎቹ ጀምሮ የአፓርታይድ ጋር በስምምነት በገንዘብ በበጀት ተመድቦለት የሚሰራ ነው የነበረው ለምን ይህንን እንቅስቃሴ ትክክለኛውን እንቅስቃሴ እንዲመታለት እንዲያጠፋለት ነው ኢቭን ስምምነቱ ከተፈጸመ ከ90ዎቹ በኋላ ከፍተኛ አስቸጋሪ ነገሮች የነበረው በኢንካታና በኤንሲ መካከል የነበረው ግንኙነት በጣም የሻከረና የሚፈታተን አይነት እልቂት ጨመረው እሱ ነው አፓርታይድ በኢንካታ ጀርባ ላይ ሆኖ ኢንካታን እንዲያደርግ በራሱ ህዝብ ላይ እንዲያደርግ ያደርግ ነበር እና እንደዚህ አይነት ሁኔታ ነፃ አውጪዎችን ብትወስድ ለምሳሌ በሳሚቢና በኤምፒኤል አንጎላ ብትወስድ አንድ ትክክለኛ የሆነ ነፃ አውጪ ድርጅት ሲኖር ሁለተኛ የነሱ ፓኬት የሆነ ያስገባሉ እና ፍሪሊሞን ስትወስድ ሞዛምቢክም እንደዚህ ሁለተኛ ታኮ ያስቀምጡላል በትክክለኛው እንትን የተሰጡት ሙጋቤ ናቸው የዛፑና ዛኑን ፓርቲ ወደ ውህደት ፈጥረው በዘዴ ያመጡት እና በልጠዋቸው የተገኙት ሙጋቤ ብቻ ናቸው
እና የዛ አይነት ተንኮሎች በቅኝ ገዢዎች ውስጥ የተካኑበት ነው። 2-3 እርምጃ ቀድመውን ነው የሚሄዱት። ምን እንደሚያደርጉ ይሄ ባይሆን ይሄ BCD ብለው አስቀምጠውልን ነው የሚሄዱት። ሳይችሉ ሲቀሩ ነፃነት ግን ሰጣለን ይሉሃል። ነፃነት ግን ሲሰጡ ደግሞ በምን መንገድ ጥቅማቸው እንዳይቀር የሚያደርጉበት መንገድ አዘጋጅተውልን ነው የሚሄደው። በዚህ ምክንያት ብዙ የአፍሪካ መሪዎችን አጥተናል። በተለይ ነፃ መውጣት ከጀመሩበት በኋላ ያኔ ጠንካራ የአፍሪካ መሪዎች ስለነበሩ ለቅኝ ገዢዎቹ እምቢ የሚሉ ህዝባቸውን ቅድሚያ የሚሰጡ ለራሳቸው ስስት የሌለባቸው ብዙ መሪዎችን አጥተናል። ፓትሪስ ሉሙምባ የኮንጎ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ከወሰድከው በ80ዎች ውስጥ ሳሞራ ነው በዛ መሰለኝ አሁን መጥፋት ጀመረ። በጣም ወደው ሰው ነው እንዳውም ቶማስ ሳንካራ ኢቭን ሳሞራ ማሸልን ማን ነው የገደለው? የደቡብ አፍሪካ ኮማንዶዎች ናቸው በአውሮፕላን ነው ያጋዩት። ሀገሩ ሲያልፍ ከ33ቱ ባለስልጣናት ጋር አብሮ ነው የገደሉት። እና እንደዚህ አይነት ነገሮች ብዙ ተሰርተዋል አፍሪካ ላይ። የሚገርምህ የሰሞኑን መፈንቅለ መንግስቶች ሳይጨምር 115 መፈንቅለ መንግስት በአውሮፓውያን ተደርጓል። የአፍሪካ አንድነት ድርጅት መስራቾች በሙሉ በሰው እጅ ነው ያጠፉት፣ ኢንክሉዲንግ አፄ ኃይለ ሥላሴ በሰው እጅ ነው እንዲገደሉ ያደረጓቸው። እና ቀላል ነገር አይደለም። ትልቁ ቅድም ያነሳው አንድ ነገር አለ ስለ እስራኤል ስታነሳ፣ የኔ ለየት ያለ አመለካከት አለኝ። እስራኤል ማለት ኢትስ ኖት ዛዮኒስቱ መንግስት ስቴት ኦፍ እስራኤል አሁን ያለው ማለት አይደለም። መታወቅ ያለበት ህዝብ ነው እስራኤል። ህዝብ ማለት ሙሉ ፓለስቲናውያን፣ ትራንስ ጆርዳን ወይም ጆርዳን፣ ኢራን በከፊል ኢራቅ፣ ሲሪያ፣ ሊባኖን፣ ኢጅፕት እና ኢትዮጵያ ናቸው ያለው ማህበረሰብ ነው እስራኤል ተብሎ የሚጠራው። ጂኦ ሌጂትመንት ሃይማኖት ነው። ዛዮኒስት ግን ልናቀው የሚገባ ፈጣሪ የለውም፣ ሃይማኖት የለውም። እና ይሄ ነው ልዩነቱ። ብዙ ሰው አይረዳውም በዛዮኒስት እና በእስራኤል መካከል ያለው። ዛዮኒስት የአውሮፓና አሜሪካ የተውጣጣ የጋንግስተርስ የማፊያ ቡድን ነው ስቴት ኦፍ እስራኤል ማለት ነው። 3 ሽብርተኛ ቡድኖች ናቸው አንድ ላይ ውህድ የፈጠሩት። ሀገና እና ሳተር የሚባሉ የሽብርተኛ ቡድኖች ናቸው። በእንግሊዞች የሚደገፉ የነበሩበት ነው። ለዚህ ነው ፓለስታይን ደካማ ስለነበረ ያልነቃ ሀገር ስለነበረ አካባቢም የለማ በመሆኑ እዛ ላይ ትኩረት አድርገው የሄዱትና የጂውን ስም ተጠቅመው የሄዱት። እነዚህ 3 ሽብርተኛ ቡድኖች ከማን ነበረ እርዳታ የሚያገኙ? ከናዚ ከፋሽስት ፓርቲ ከሁለቱ ነው የመሳሪያና የእንትን የሚያገኙ። ናዚ እየፈረሰ ሲሄድ የመጀመሪያውን የጥይት ፋብሪካ ከጀርመን ነቅለው አመጣው እዛ የተከሉ እነሱ ናቸው። ይሄ ውስጡን ዲቴል የሚያዩ የለም። ነገር ግን ዛዮኒስቶቹ ከእንግሊዝ ጋር አብሮ የሰሩ ስለነበረ ከ1920ዎቹ ጀምሮ ሚዲያዎችን የመቆጣጠር ፍላጎት ስለነበራቸው አብዛኛው ኢንተርናሽናል ሚዲያ ተቆጣጥረውታል። ዛሬ ሲኤንኤን ስንል የአሜሪካ፣ ቢቢሲ ስንል የእንግሊዝ አድርገን ነው የምንወስደው። ከጀርባው ያሉት ግን ሼርሆልደሮቹ እነሱ ናቸው። አታያቸውን በግልጽ ወጥተው ግን በሙሉ ከነሱ ሚዲያዎች ማንም ስለ ዓለም የሚዘግብ የለም። የዓለምን ህዝብ ብሬኖች አድርገውታል። እንዳስ ድሮ እኛ ሲኤንኤን መስማት እኮ ወይ ስልጣኔ አድርገን ወስደዋለን ወይ ትክክለኛ ነገር ሲኤንኤን ብለዋል ብለን በእኛ ላይ ሲደርስ ነው አሁን እያወቅን የመጣ ነውና ያኔ ከአውሮፓና ከንትን የተመረጠው አንደኛው አይታይም ፒክቸሩ እንጂ የአድዋ ድል ትልቅ ኮንትሪቢሽን አለው። ዛዮኒስቶቹን አምጥተው ሊያሰፍሯቸው የነበረው የት ነው? አንዱ ኡጋንዳ ቤተ እስራኤል የሚባሉ እኛ ጋር አሉ። እሱ አይደለም እምነቱ አይደለም ፕሮብሌም፣ ዛዮኒስቶቹ ጋር ስንመጣ ነው ፕሮብሌም። ሃይማኖት ማንም ልክ ሌጂትመንት እኮ ነው ብያለሁ። ጂው እንደ ሙስሊሙ እንደ ክርስቲያኑ እንደ ቡድሃው ሌጂትመንት ነው። ነገር ግን ዛዮኒስት ግን ሃይማኖትን ፈጣሪም የሌለው የማፊያ ስብስብ ነው። ሽብርተኛ ቡድን ነው። በካልቸሩ
ሃይማኖቱም ካልቸሩም ሽብርተኝነት ነው። ይሄ ነው በብዙ ማስረጃዎች ልነግር ይችላልው። የመጀመሪያው መጽሐፌ ይሄን በልክልሃለሁ ብዙ ያብራራል ስለዚህ ጉዳይ። ምንድነው የሚለው የመጀመሪያው መጽሐፎት? ከመካከለኛው ምስራቅ 6 መጽሐፎች አሉ፣ ግን የመጀመሪያው እሱ ነው። አንደኛው እሱ ነው የሚያወራው እና እዛ ላይ ማለ ፋክት ነው፣ ቤዝድ ኦን ፋክት ነው፣ ብዙ ዋቢዎች የተደገፈ ነው እና ይሄ ነው ያለው። ይሄ ነው ልልህ የሚችለውና እስራኤል ማለትና ጂው የተለያየ ነው። ዛዮኒስትና እስራኤል የተለያየ ነው፣ ወይም ዛዮኒስትና ጂው በጣም ከፍተኛ ልዩነት ያላቸው ናቸው። በእርግጥ ዛዮኒስቶች የጂውን ስም ይጠቀማሉ፣ ሰውን ብሬኖች የሚያደርጉበት ሚዲያው በእጃቸው ነው ያለው። ትልቁ የዛዮኒስት መሪ ሻዶ ውስጥ የነበረው ኪሲንጀር ነው፣ ዓለም የሚያውቀው። ኪሲንጀር ስለ ኢትዮጵያ ያለውን ሰምተሃል? በ1972 ኢትዮጵያን በማንኛውም መንገድ መበተን አሳይመንት ሆምወርካቸው መስጠትን ያለብን ብሎ ኦፊሻሊ የተናገረው። በአፄ ኃይለ ሥላሴ ጊዜ አሜሪካን ሀገር ሄደው በስኮላርሺፕ ኃይለ ሥላሴ ሀገሪቱን ለማሳደግ ሁሌ ይልኩ ነበረ፣ እየጠየቁ የስኮላርሺፕ ትምህርት እንዲማሩ በነፃ ስኮላርሺፕ እንዲሰጣቸው እየጠየቁ ባላቸው አግባብነት በዲፕሎማሲያዊ ክህሎታቸው ፕሮፌሰር ይስሐቅ አይነቱ ማለት ነው። አንደኛው እሳቸው በአፄ ኃይለ ሥላሴ ጊዜ የሄዱ ተማሪ ናቸው። ልክ ነው። ብዙ እሳቸው አሁን ያውቃሉ፣ በርካታ ናቸው፣ ብዙ ይለቁ ነበረ። ነገር ግን ብዙ ጊዜ ተመርቀው ትምህርታቸውን ጨርሰው ለሴሬሞኒው 2 ወር 3 ወር በኋላ ስለሚሆን ኢትዮጵያውያን ያን አይጠብቁም፣ ወደ ሀገራቸው ነበር የሚመለሱት። ሴሬሞኒውን እኮ አይፈጽሙም አብዛኞቹ። እና ኪሲንጀር ለገቨርንመንቱ እነዚህ ከኛ ጋር የሚቆሙ ህዝቦች አይደሉም፣ ለኛ አይጠቅሙንም፣ ለነሱ የትምህርት እድል መስጠት መቆም አለበት ብሎ የሚከራከር ሰው ነው የነበረው። አፄ ኃይለ ሥላሴ በኒክሰን ጊዜ ሄዱ አሜሪካን ሀገር እና በጊዜው ቅሬታ ነበራቸው ዛዮኒስቶች። ምክንያቱም ከአፍሪካ ህብረት ከአፍሪካ አንድነት ድርጅት ኃይለ ሥላሴ አስተባብረው እስራኤልን አባረዋል ከአፍሪካ ምድር፣ ኤክሴፕት የአፓርታይድ መንግስት ደቡብ አፍሪካ በቃ ኃይለ ሥላሴ ናቸው። በታሪክ ውስጥ እንደ ኃይለ ሥላሴ ዛዮኒስትን የቀጣ የለም። ከአፍሪካ ህብረት ከአፍሪካ አንድነት ድርጅት የዲፕሎማሲያዊ ግንኙነት እንዲቋረጥ አስተባብረው አባረዋል፣ ክህደት ስለፈጸሙባቸው ነው። በዚህ ጊዜ ኪሲንጀር በጣም አኩራፊ ነው ዛዮኒስት ስለነበረ እና የልማት ጥያቄ ይዘው ነው የሄዱት። ሲሄዱ ከአቀባበል ጀምሮ ዲስኮምፈርት የሚሰጥ ነገር ነው የገጠማቸው። ዋይት ሃውስ ነበር የሚያርፉት። ትልቅ ሆቴል ከዋይት ሃውስ ፊት ለፊት የነበረ ሆቴል ነው ሊያርፉ የፈለጉት። አይሆንም ተብሎ በነበሩት ቀድሞ በሄዱ የነበሩ መሳፍንቶች ዋይት ሃውስ እንዲያርፉ ተደረገ። ቀጠሮ የተያዘላቸው 30 ደቂቃ ነው ከኒክሰን ጋር ለመነጋገር። በሚነጋገሩ ኪሲንጀር ነው አራጊ ፈጣሪው። በሚነጋገሩበት ጊዜ ቀጥታ ሄደው ወደ ቁም ነገር አይገቡም። ስለ ጤንነቱ፣ ስለ ቤተሰቡ፣ ስለ ሀገሩ፣ ስለ እነሱ ሲያወሩ አብዛኛው ሰዓት ያልፋል። ወደ ቁም ነገር ሊገቡ ሲሉ ኪሲንጀር ፕሬዚደንት ኒክሰንን አስነስቶ ይወስደዋል። በጣም ይናደዳሉ። ውስጣቸው ስላዘነ እዛው ዋሽንግተን ዲሲ ያሉ የት ነው የደወሉት? ክሩስቼቭ ጋር ነው፣ ራሻ ጋር ነው የደወሉት። ክሩስቼቭ በቀጥታ አሁን ይምጡ ነው ያላቸው። እሳቸው እኔ የሀገሬ ልማት እድገት ፈልጌ አሜሪካ ሄጄ እንደዚህ አድርገው በድለውኛል ሲሏቸው በቀጥታ ነው ያላቸው። ወደ 460 ሚሊዮን ሩብል ነው የሰጣቸው። ያን ገንዘብ ይዘው መጥተው ሚኒስትሮቹ መኳንቶቻቸውን ሰብስበው ሄደው አሰብ ምንድነው ያደረጉት? ሪፋይነሪውን መሰረት ጣሉ። ያኔ ነው ትልቅ ጋን በጠጠር ይደገፋል፣ እርዱኝ ለሀገር ነው። እዚህ ላይ የቀዳማዊ ኃይለ ሥላሴ ክህሎታቸው፣ እውቀታቸው የተማሪውን ሰው በመጠቀም የሚደርስባቸው የለም። የጣሊያንን በ1933 እንዳባረሩ አብዛኛውን ኢንስቲትዩሽናል የመሰረቱት አብዛኛውን እንትኖች ከዛም በፊት ስልጣኔዎች ነበሩ፣ ግን ኢንስቲትዩሽናል
በትክክል መስርተው መሰረት አስይዘው ያስቀመጡት ኃይለ ሥላሴ ናቸው። ህዝቡ እንዲማር ይፈልጉ ነበር። ትምህርት ቤቶች በሙሉ አብዛኛው ኮመርስን ወሰደው ተግባራዊ ዕድን ወሰደው ቴክኒካል ዊንጌትን ወሰደው አብዛኞቹ የተመሰረቱት በዛ ጊዜ ነው። ቤተ መንግስቱን ለዩኒቨርሲቲ የሰጠ መሪ ማን ነው? ኃይለ ሥላሴ ናቸው። የተማረ ሰው ይፈልጉ ነበር። በጣም ሀገራቸው ወደ ኋላ እንድትቀር አይፈልጉም ነበር። አፍሪካ ህብረትን ከተከፋፈለበት ወደ አንድነት ያመጡ ማን ናቸው? ኃይለ ሥላሴ ናቸው። ኦሎስ ገና ሲጀመር መበተል ላይ የነበረውን ወደ አንድነት ያመጡት ኃይለ ሥላሴ ናቸው። የተለያዩ ሀገሮችን በማስታረቅ የባያፍራን የሳውት ሱዳንና ሱዳንን በማስታረቅ እሳቸው ካስታረቁ በኋላ እኮ 9 ዓመት አንድ ጥይትና ኮሽታ ተሰምቶ አያውቅም። የሱዳኖችን ታሪክ ስትወስዱ ባያፍራን እንትን አድርገዋል። የኖቤል ሽልማትም እጩ ሆነው ቀርበዋል። ነገር ግን እቺ የነበረችው ከዛይኒስቶቹ ጋር የነበራቸው ችግር እንዳይመረጡ አድርገዋቸዋል። ብዙ ሽኩቻዎች ነበሯቸው። እሳቸው ቅድሚያ ሀገራቸውን ነው የሚፈልጉት። የተማረ ሰው ማፍራት ነው የሚፈልጉት። ወታደሩንም ዘመናዊ ያደረጉት፣ ጦር ሰራዊቱንም ኤርፎርሱንም ሁሉንም ከማግስቱ ጀምሮ አሸንፈው ጣሊያን ካባረሩ በኋላ ያደረጉ እንደሱ ነው። እንደገና እንግሊዝ ቅኝ ግዛት ፈልጎ ነበረ፣ ተባብሮ አግዞ ስለነበረ ኢንዳይሬክትሊ ቅኝ ግዛት ለማድረግ ፈልጓል። ኢትዮጵያን መውጣት አልፈለገም። የእሳቸውን እንቅስቃሴ ሊሚትድ እንዲሆን ያለነሱ ፈቃድ እንዳይሆኑ ደንግጎ ነበረ። ባንኮ ዲ ሮማን አስወጥቶ ባርክሌስን ነበር የከፈተው። በእሳቸው ዲፕሎማሲያዊ ክህሎት ነው ያባረሯቸው እንግሊዞች። ከአዲስ አበባ በባቡር ጅቡቲ፣ ከጅቡቲ ስዊዝ ካናል ሄደው የአሜሪካኑ ፕሬዚዳንት ያኔ ገና እነሱ ጦርነት ላይ ናቸው። ሶስቱ አላይድ የሆኑት ራሽያ፣ አሜሪካና እንግሊዝ አንድ ላይ ነበሩና እኛ ስልጣኔ የምንፈልገው ከአሜሪካ ጋር ነው፣ ጣሊያንን ስናባረር እንግሊዝ ደግሞ ቅኝ ይፈልጋል ከኛና አስወጡልኝ ነው ያሏቸው። እሳቸውም ጣሊያንን በማሸነፋችን ትልቅ ስም ስለነበራቸው እና ከበሬታም ስለነበራቸው እንዲወጣ ነው እንግሊዝ የታዘዘው ባላይ በዛ በጥምሩ ጦር ማለት ነው። ከወጣ በኋላ ግን ያው የጣሊያን ንብረት የሚባሉትን እንግሊዝ ዘርፎ ነው ሄደው፣ የቀረውንም አቃጥሎ ነው ሄደው እንዳንጠቀም። ብዙ ተጎድተናል የሚልህ በእንግሊዞቹ አሁን ድረስ ያልተፈቱ ችግሮች አሉ። ኢትዮጵያን ከካርታ ለማጥፋት ግንባር ቀደም ሆኖ የሚንቀሳቀሰው አንዱ እንግሊዝ ነው። ይሄን ስለ ዝም ብዬ አይደለም፣ በብዙ ማስረጃዎች ልነግር ይችላል። እንግሊዝ ካለ ፈረንሳይ ተከትሎ አብሮ አለ። ሁሌም የመጀመሪያው በሊግ ኦፍ ኔሽን ጀምሮ የነበራቸው ስምምነት ነው ይሄ። ለምሳሌ የቶማን ተርክን አረቦች ጋር ተባብረው ሲያስወጡ ሲከፋፈሉ ሚድል ኢስትን ማለት ነው ሊባኖንና ሲሪያ ከሁለት ከፍለው ሁለት ሀገር አድርገው ለፈረንሳይ የሰጡት እንግሊዞች ናቸው። ምክንያቱም አብሮ እንዲኖሩ ይፈልጋሉ፣ ስምምነት አላቸው። ጅቡቲ ያው ለፈረንሳይ የተሰጠች ነች። ጅቡቲን አሳጥተውናል በነበራቸው ቁርቁስ። የመጀመሪያውን የኢትዮጵያ ፖርት ያሳጡን እንግሊዞች ናቸው። ዘይላ ነው የኢትዮጵያ መጀመሪያ ፖርት። ከታች ከሶማሌ ጋር ሲከልሉ የመጀመሪያውን ፖርት ያ አሳይመንታቸውን እየሰሩ ነው እነሱ ያለ ፖርት ሲያስቀሩ። ቀጥሎ ኤርትራ ሲገነጠልና ሁለቱም ፖርት ሲያሳጡ እንግሊዝ ነች ዋና ተዋናይ። አሰብና መሰዋ ኤርትራን ሲያስገነጥሉ ማለት ነው። አሁን ድረስ ያለው የጊዮን ላይን ተብሎ በምዕራብ ኢትዮጵያ ያለው በጎንደር በጎጃምና ያለው ድንበር የጊዮን ላይን ተብሎ እንግሊዞች ያሰመሩት ነው። አንድ እንግሊዝ መሐንዲስ መጥቶ ያሰመረው ነው ጊዮን ላይን የሚባለው። ሄዊት ነው ሄዊት ጊዮን ላይን ተብሎ የሚጠራው ማለት ነው። እና እሱ ለእንግሊዞች ድራማ ነው። ኢቭን የኤትኒክ ፖሊሲያችን ተሰርቶ የመጣው ከእንግሊዞች ነው። እና ብዙ መሰሪ የሆኑ ነገሮች ከእንግሊዞቹ አግኝተናል። ልክ ሚድል ኢስት ላይ እንደሰሩ እኛ ላይ ደግሞ ተረባርቦ ብዙ ጉዳት። ለምሳሌ የኬንያና ኢትዮጵያን ቦርደር ብትወስደው እንዴት እንደወሰኑት ታውቃለህ? እንግሊዞች ሲከፍቱ ከአዲስ አበባ ናይሮቢ ያለው ኪሎ ሜትር ተለክቶ እኩል ነው የተቆረጠ። እኩል ግን በጊዜው መርሳ ቤት የሚባለው እስከ 250 ኪሎ ሜትር ገብቶ መርሻ ቤት ነው የሚባለው። በዛ ጊዜ መርሻ
ቤት የሚባል ነበረ የአካባቢ የታወቀ ሰው እሱ ድረስ የኢትዮጵያ ከሞያሌ አልፎ ማለት ነው ከሞያሌ 250 ኪሎ ሜትር እና ያ ሁሉ በየዋህነትም ሊሆን ይችላል ወይም ትኩረት ባለመስጠት ይሆናል ወይም ዲፕሎማሲያዊ እንትን ሆኖ ሊሆን ይችላል እንደሱ አድርገው አሳጥተውናል እንግሊዞቹ እና ያላደረጉት ጥረት የለም እንትንንም እኮ ለማስወገድ ዛሬ ድረስ አንድ የኤምባሲ አድርገው ይጠቀሙበት የነበረው ጋምቤላ ውስጥ ኤምባሲ እንዳላቸው ታውቃለህ እንደተዋጉም አውቃለሁ ከረጅም ጊዜ ጀምሮ ስቲል አሁንም ቴሪቶሪ አለ የኤምባሲ ሆኖ ዘበኛ ቀጥረው ነው የሚያስጠብቁበት ያ ጉዳይ መፈጸሚያቸው ነው በዛ በኩል ያለውን ደግሞ እንደፈለጉ ለማድረግ እንዲመቻቸው የሚያደርጉበት ነው እና ያልተሰራ ኢትዮጵያ ላይ ያልተሰራ የግፍ አይነት የለም እርግጥ በከፍተኛ ትግስት በከፍተኛ ዲፕሎማሲያዊ ግንኙነት ኃይለ ሥላሴ ብዙውን ነገር አብርደውታል ከዛ በኋላ የመጡት ነገሮች ሁሉ ነገር አፕሳይድ ዳውን እየሆኑ ስለነበረ የምታውቀው ነው ብዙ አሁን ያለው ህብረተሰብ ስለሚያውቀው ስለሱ ብዙ ሄዳ ያስፈልገኝም ይሆናል ይሄን ነው ልጅ የሚችላል በጣም አመሰግናለሁ አንድ ትምህርት ቤት ወዳጄ why do you think the white man goes to the sea ሲል because of necessities ብሏል ሊመጡ የቻሉት ወደ አፍሪካ ስለተቸገሩ ነው ሮ ማቴሪያል ተቸግረዋል አየሩም ህዝባቸው ኢንዱስትሪያላይዜሽን ያመጣባቸው ጥማት የመሬት ፍለጋ ህዝቡን ያለመፈለግ ዋናው የሚታይባቸው አንጡራ ሀብቱን ይፈልጋሉ ግን ህዝቡን እንደማይፈልጉ ነው ፖሊሲዎቻቸው እነዚህ ስፔሻሊ አፍሪካ ውስጥ ሪዚስት የሚያደርጉት ሰዎች ኖቲስ ያደርጉት ቫልዩብል ነው እዛ ያለው አዋፍ እጽዋት በጣም የተከበሩ ናቸው ግዛ ግን ያሉት የሰው ልጆች እንደማይከበሩ ኖቲስ ያደርጉ መተው ነው ሬዚስተንስ ያመጡት የኛ ሰዎች ግን በብዛት አሁን እየተበላሸን ያለ ነው መሬቱን መንግስት ወስዶት ህዝቦች በጎጥ በዘር በሃይማኖት እንዲከፋፈሉ ቅመም ሰጥተዋቸው በዛ ላይ ሲናከሱ ይታያል እና ይሄ የነሱ ፕሮጀክት ነው አሁንም necessities in a sense የምናየው ገጦ የበጣው አሁን ከራሻ ጋር እየተዋጉበት ያለው ነገር ሁሉ ነገር ወደ necessities ነው የሚሆነው ይሄ ጥማታቸው ጋዙን ሪሶርሱን ይፈልጋሉ ራሻን አዳክሞ ያንን የሚያዝ ነገር ስለተፈለገ እየተገፋ መሆኑን ነው ዛሬም የውጭ ጉዳይ ሚኒስትራቸው ሲናገሩ የነበረው በኢንተርቪው ላይና አልተኙልንም አንተኛላቸውም ነው የሚሉትና ቅድም የተናገሩት ነገር አለ የጀርመን ላይ የነበረው ኮንፈረንስ ላይ ጣሊያንም ነበረች ራሻም እንደነበረበት ነው በዛ ላይ ቅርምቱ ላይ ስክራምብል ፎር አፍሪካ ላይ ነገር ግን እንደረዱንም ነው የሚታወቀው ራሻኖች አጼ ምኒልክንም እንደረዱ ነው አንዳንድ መሳሪያ ሰጥተዋል ፈረሰኛም ነበራቸው መሳሪያም ሰጥተዋል ፈረሰኛም ነበራቸው ጥቂት እንዲሆኑ ለማሰልጠን መተው የመሳሪያውን አፈታት አገጣጣም መትረየሶቹንም መድፎችንም እንትን ለማድረግ ከራሻን ያገኘ ነው በጊዜው ስለዚህ መሪዎቻችን በብልሃት የተጠቀሙበት ነገር አለ እንግዲህ አሁን ኳሊቲ ኦፍ ሊደርሺፕ ማለት ነው እንደዚህ አይነት ነገሮችን ቅድም ያጼ ኃይለ ሥላሴንም እንደነገሩኝ በጣም ወዳጅ ነበሩ ባይ ዘ ወይ ከኬኔዲ ጋር ኬኔዲ ሲገደል የመጀመሪያው ዘርፍ ቀባሪ እሳቸው ነበሩ እና ወዳጅነታቸውም ስለ የሰረጸ ነው ግን የማነው ስም ሲመጣ ነገሮች ተበላሽተዋል እንዳሉት ከቂም ጋር ያንንም ደግሞ ሲያከብራቸውም ነበር ኬኔዲ ያው ትላንትና 3-4 አፍሪካን እንትኖች ነበሩ ዛሬ 20 ምናምን ይመጣው መሪ ናቸው አፍሪካ መሪ ናቸው ብሎ ነበር ብዙ ቦታ ይሰጣቸው የነበረው እና ኪሲንጀር በኋላ ኒክሰን ላይወዱት የሚችሉት ነገር ምንድነው እነሱም እንግሊዝ ኮሎኒዎቻቸውን ሲያጡ እኛንን ወራሽ የሚል ስሜት ስለመጣባቸው መጋፋት ጀምረው ነበር አሜሪካኖች ያው በቀዝቃዛው ጦርነት ምክንያት ማለት ነው ስለዚህ ከዛ ጋር የተያዘ ግን ብልህነታቸውን ሃይላይት ስላደረጉ በጣም አመሰግናለሁ እኛ አሁን መማር ያለብን አሁን እንግዲህ ያለው ጄነሬሽን
እውነት ታሪኩን ፈልፍለን መርምረን ካላወቅን ላይላዩ ትንሽ ሊከብድ ይችላል ምክንያቱም ቅድም እንዳሉት ታናሽ ወንድሙ ታላቁን እንዲገል የሚባለውን የማኪያቬሊያን አስተሳሰብ ይዘው ነው የሚንቀሳቀሱት ነጮች ጭንቅላታችንን ለመበጥበጥና ምንድነው ሊመክሯቸው የሚችሉት ነው ከተመክሮት አፍሪካ ውስጥ ምን አይነት አሻጥር እየሰሩ ነበር ለመከፋፈል የሚፈልጉት የአፍሪካን ሬዚስተንስ ላይ የነበሩ ሰዎችን እንዴት ነበር ቴክኒካቸው በኋላ እንደው ፍንትው ብሎ የሚገለጽ ነገሮቹ ካለፈ ወዲያ ፍንትው ብሎ የሚገለጽበት ምክንያት አሁን የመሪዎቹን አገዳደል ተናግረዋል እስኪ እንደው ያጋጥሙት ያስታውሱት መጽሐፎት ላይ ከጠቀሱት እስኪ ያካፍሉኝ ብዙ በአውሮፓውያን በቅኝ ገዢዎች ወይም አሁን ኒዮ ኮሎኒያሊስቶች ብለን በመንጠራቸው ላይ ያሉ ኢንትሪጎች ተንኮሎች ሁሉ በዝርዝር አሉ መጽሐፎቹ ላይ ግራጁዋሊ አንድ ባንድ እየተጠቀሱ ይሄዳሉ ከየምክንያቶቹ ጋር ዋናው ግን ትልቁ መመሪያቸው ከፋፍለህ ግዛ ነው ከፋፍለህ ግዛ ብዙ እኮ ይባላል ዲቫይድድ ኤንድ ሩል ነው የኮሎኒያሊስቶቹ ዋናው መሪ ይባላል እና ያ መርሃቸው አሁን ዝም ብሎ በመከፋፈል እንደ ድሮ ሳይሆን በረቀቀ መንገድ ነው የሚመጡት እና በረቀቀ በማታቀው መንገድ ስተት ውስጥ ነው የሚዘፍቁ ወይንም የነሱን አጀንዳ እንድትፈጽም ቅድም ድሮ በትራይባሊዝም ጊዜ ትራይባሊዝምን ፈጥረው በሚያብረቀርቅ ነገር በገንዘብ በፍላጎቱን በማማለል ስልጣን እንሰጣለን ስልጣን ላይ ተወጣል እየተባለ በሚደረግ ነገር የሚደረጉ ነገሮች ናቸው ልክ ትራይቦችን ሲመሰርቱ ቅድም እንደገለጽኩ ትንሽ ወንድሙ ትልቅ ወይንም የሄቱ ልጅ አጎቱ ልጅ ገሎ ስልጣን እንደሚሰጡት ሁሉ አፍሪካም ውስጥ የተደረገው ይሄው ነው ፓትሪስ ሉሙምባ ቺፍ ኦፍ ስታፉ ነው አብሮ ከአሜሪካ ከቤልጂየም የስለላ ድርጅቶች ጋር ባንድ ላይ አድርገው በአሰቃቂ ሁኔታ ያጠፉት ቶማስ ሳንካራ በምክትሉ ከወንድም በላይ ጓዱ በሆነው ሰው ነው ያስጠፉት ራስህ ምራ ብሎ ባወጣው ሰው ነው የጠፋው ይሄ የፈረንሳይም የአሜሪካኖቹ እጅ ያለበት ነው እና እኛ ሀገር ስትወስደው ኃይለ ሥላሴ በመናቀው ሁኔታ ነው ያጠፏቸው ይሄም ቅድም እንደገለጽኩልህ ከዛ ውስጥ የተያያዘ ነገር ነው ሌላ የመጣ አይደለም እንዴ የነ መንግስቱ ነው አይን እንቅስቃሴ ማን ነበር ሳፖርት ያደረገው ኢጂፕቶች እኮ ናቸው እንደ ትልቅ ነገር ተደርጎ ይወራል ኢጂፕት ጠላት መሆኗ ይታወቃል በሌላ መንገድ መንግስቱ ነው አይን ነገር ማሜ ነው አይ ለመርዳት ከኢጂፕት ኮማንዶዎች መጥተው ሬዳን ኦልድ ኤርፖርት ተይዘዋል ኮማንዶዎች ኢጂፕት እነሱን ለመርዳት መጥተው የመኮንኖች እንቅስቃሴ ነው ነገማለ ድራስን ጉዛ ያመጣው እነዚህ ኮማንዶዎችን ግን ምንድነው ያደረጉት አፄ ኃይለ ሥላሴ መልሰው ነው የላኩት ከነበሩበት ሀገር መጥተው እነሱን ፈተው ነው የላኳቸው ምንም አላደረጓቸው ግን ብልህ ከመሆናቸው የተነሳ የመጀመሪያው ሀገር የሄዱት የት ነው ግብጽ ነው ሜሴጅ አለው ይሄው እኛ አለን ምንም ልታረጉን አትችሉም ህዝብ ይወደናል ነገር ግን ሆምወርክ የሰጧቸው ምንድነው ያኔ ኦርቶዶክሶችን ያስቸግሩ ነበር 10% ኦርቶዶክስ ነው ኢጂፕት ውስጥ ያለው መኖሪያ ካጣችሁ አላስቀምጣችሁ ካለ ኢትዮጵያ አገራችሁ ነች መጣችሁ በነፃነት መኖር ትችላላችሁ ነው ያሉት አየ ራስ ምታቱን ለራሳቸው ሰጥቷቸው ስለዚህ እነዚህ ሰዎች ሊያጋልጡን ነው ስለዚህ ኢዚ ማድረግ ነበረባቸው ኦርቶዶክሶች ላይ የሚያደርገው እና እንደዚህ አይነት ክህሎት ያሉት መሪዎች አይፈልጉም ሌላው ልንገር ብዙዎቻችን የምናውቀው የአፍሪካ ህብረት የአፍሪካ አንድነት ድርጅትን መመስረታቸው አዲስ አበባ ውስጥ ብቻ አይደለም በዛው አመት እንኳን ሞላው በሙሉ የተበታተነውን የኦርቶዶክስ ፓትሪያርኮች አዲስ አበባ ነው ጥሪ አድርገው ያመጡላቸው በዚሁ አዳራሽ ምንድነው ያደረጉት አንተ ኢትዮጵያ አንተ የአርመን አንተ ግሪክ አንተ ራሻ ለምንድነው የሚሆነው አንድ እንሆንና ራሳችን እንከላከል
ብለው እኔ ለእናንተ አልመክርም ከኔ ትሻላላችሁ እና ስለ ሃይማኖት እና ስለ ምከሩ ብለው አዳራሹን ስብሰባውን ከፍተው ጥለው ነው የወጡት። መዝጊያ ላይ ነው ተጋብዘው የመጡት። መዝጊያ ላይ ተጋብዘው ሲመጡ ምንድነው ያደረጓቸው? የክርስቲያን ፕሮቴክተር ለማንም ያልተሰጠ ስም ማዕረግ ነው። Defender of the faith, yes. ያ ፕሮቴክተር ተብለው በእነዚህ ሁሉ መሪዎች ነው የተሰጣቸው። እና የሚሄዱበት መንገድ ብዙዎቻችን እንደገና ፈልፍለን መማር ያስፈልገናል። እንደዛ አይነት ክህሎት አጼ ምኒልክም ብልህ ነበሩ። የሚገርመው ኃይለ ሥላሴ ላይ በቅርብም ስለምናውቃቸው ነው ጎልቶ ብዙ ነው ያለው። አስተዋይ ናቸው ሁለቱም መሪዎች። አስተዋይ፣ ታጋሽ፣ ብልህ፣ ሀገራቸውን የሚጠብቁ ወገናቸውን የሚንከባከቡ ከጠላት የሚጠብቁ የነበሩ እና ብዙ አስተማሪ ነገሮች አሏቸው። ለልማት ህዝባቸውን ለማስተማር በጣም ተግተው ይሰሩ ነበር እና ሀገራቸውን ትልቅ ለማድረስ ብዙ መንገዶችን ሄደዋል። የሰው ሀገር የሰው ፊት አይተዋል። ግን ለሀገራቸውና ለህዝባቸው ነው ሲሉ ያደረጉት ነው። ቅድም እንዳልኩ አሜሪካ ፊቱን ስታዞር ከራሻ ጋር ያገኙት እርዳታ አለ። ከማው ማለት ኃይለ ሥላሴ ሞናርኪ ናቸው አይደለም? ሞናርኪና ኮሙኒስት ወይንም ሶሻሊስት አብሮ አይሄዱም። ግን ከማው ጋር የተስማሙት ስምምነት ነው የብዙ ቦታዎችን የውሃ ልማቶች የተደረጉት፣ የመንገድ ስራዎች የተደረጉት። ግን እሳቸው ወታደራዊ መንግስት አስወግዷቸው ስለነበረ ምንድነው የሆነው? ጉዳዮቹ አብዛኞቹ በደርግ ጊዜ ነው ያለቁት። የልማት ስራዎቹ ያለቁት የውሃንና የወረታ ወልዲያ መንገድ ምናምን ስታየው በኃይለ ሥላሴ ጉዳይ የተፈጸሙ ስምምነቶች ናቸው። እሱ ብቻ አይደለም። ብሮስቲቶ ምንድነው? ኮሙኒስት ነው። ያ የዩጎዝላቪያው ፕሬዝዳንት ኮሙኒስት ነው። is one of the best friend ቲቶ ፓላስ ብለው የሱን ኤምባሲ ሰጡት። እሱ ደግሞ 6 ኪሎ የካቲት 12ን ሐውልት በራሱ በዩጎዝላቭ ገንዘብ ያሰራውና እንዲመረቅ ያደረገው እሱ ነው። ጸረ ኮሎኒያሊስት ትግል ስላደረጉ አብረው ያደረጉ በመሆናቸው በዛ የሚገናኙበት መንገድ ከሁሉም ጋር በራቸው ክፍትና በጥሩ መስመር አገራቸውን ለመጥቀም የሚያደርጉ ከፍተኛ ስራዎች ናቸው የነበሩት። እና ሳናቀው ብዙ ጊዜ ወደ ተለያየ መንገድ ልናወራ እንችላለን። ግን ልንተካቸው የማንችል መልሰን ልናገኛቸው የማንችል ችሎታቸውን ይዘው ነው እነሱ። ጦርነቱ ግን አብቅቷል። ለምሳሌ አሁን ንክሩማ ወጥቶ ነው የቀረው። ልክ ቻይና ሄደ ሳይገባ ቀረ። ብዙዎቹ መሪዎች እንዲሁ ታናሽ ወንድማቸውን ጓዳቸውን አስነስተው አዳፍነውታል። ያንን የመለወጥ አገርን ይዞ ፕሮግሬስ የማድረጉ ጉዳይና ኢትዮጵያም ላይ አሁን የደረሰብን ነገር በሙሉ ለምሳሌ ደርግ ከመጣ ወዲያ የነበሩ ሹኩቻዎች ለምሳሌ አሁን ቀደም እንዳሉኝ የግራ ዘመም የፖለቲካ ሰዎች ብዙዎቹ የግራ ዘመም ናቸው። ሌላው እንደውም የለም የቀኝ ዘመም የፖለቲካ እንትን የለም። ግን ሲፋጁና ሲባሉ የነበሩት አይዲዮሎጂ እንኳን የነበራቸው አንድ የነበረባቸው ሰዎች በዚሁ በውጭ እጅ ባለ ሴራ እንደሆነ አንዳንዱ ስቴትመንት አሁን የመንግስቱ ኃይለማርያምን ስቴትመንት እነዚህ ኢዲዮች እነዚህ እንትኖች የኢምፔሪያሊስት እንትኖች እነዚህ እንትኖች ቀደም የጠቀሱት ከቻይና ጋር አፊሊየትድ የነበራቸው ለምሳሌ አይ ቲንክ ኢሃፓዎች ከማኦ ቴሲንግ ትምህርት ጋር ይገናኛል ነገራቸው ከዛ ጋር ይሄ ስም እየሰጡ የመባላት ነገር ነበርና አሁንም የሚያሳየው ያ ረቆ የመጣው ከፋፍለ ግዛ አስተሳሰቡ ጦርነቱ አሁንም ያለ ነው የሚመስለው እና ግን ብዙዎቻችን እንደ ታሪክ ያኔ እንደዚህ የተደረገ ይባላል። ግን አሁንም ፍትግ ያለ አሁን ሲታገሉለት የነበረው ደቡብ አፍሪካ አሁንም